አሁንም የ5000 ብር ተሸላሚ ሰዎችን ፉክክሩን ጀምረዋል። በሚገርም ሁኔታ ከባለፈው እጅግ በጣም ደስ የሚል ናበልሰና ናበልፈታ ከብሬክስ አበሻዊ ጋር ናበልሰና በራሳቸው ክሬቲቪቲ ከብሬክስ አበሻዊ ጋር ናበልሰና የ5000 ብር ተሸላሚ ነይ ነይ ዘና ነይ በልፈታ ብሬክስ አበሻዊ አለው ቁም ነገርና ጨዋታ ፉክክሩን ጀምረዋል። ብሬክስ አበሻዊ አለው ቁም ነገርና ጨዋታ ከወደዳችሁት ላይክ አድርጉ። ገባ ገባ ሳበሻው ገባ ብሉ ሳበሻው ሜዳቹ ነው ሳበሻው ይመቻቹ። ናበልሰና ናበልፈታ ከብሬክስ አበሻዊ ጋር ናበልሰና ከብሬክስ አበሻዊ ጋር ናበልሰና ነይ ነይ ዘና ነይ በልፈታ ብሬክስ አበሻዊ አለው ቁም ነገርና ጨዋታ ብሬክስ አበሻዊ አለው ቁም ነገርና ጨዋታ ገባ ገባ ሳበሻው ገባ ብሉ ሳበሻው ሜዳቹ ነው ሳበሻው ይመቻቹ ሳበሻው የወደቀን ሳበሻው ሰው ያነሳል ሳበሻው እያዝናና ሳበሻው ያስተምራል። ና ና ነይ ነይ ሳበሻው ያንተ ነው ና ና ነይ ነይ ሳበሻው ያንቹ ነው ሳበሻው ሳበሻው ሳበሻዊ ብሬክስ ሁሌም አዲስ። ቻናሉን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ። ብሬክስ ሳበሻዊ ሰብስክራይብ ያድርጉ እንዳይረሱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝትዝት ይበልኝ። እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኛለን፣ እግዚአብሔር የተመሰገነ ይሁን። እስኪ እንደው ለዚህ ቪዲዮ ገና እየጀመራችሁ ይያለ ላይክ ማድረጉን አትርሱ። ላይክ ኦኬ። አሁንም የ5000 ብር ተሸላሚ ሰዎችን ፉክክሩን ጀምረዋል ማለት ነው። በጣም በሚገርም ሁኔታ ከባለፈው እጅግ በጣም ደስ የሚል በራሳቸው ክሬቲቪቲ እጅግ በጣም ምርጥ አድርገው ነው የሰሩት። እኔ ለራስ ቪዲዮዎቹ ደጋግሜ ነው ያየኋቸውና በጣም ደስ የሚሉ በሚገርም አሰራር ነበር የሰሩት። እሱን የምታዩት ይሆናል። ከወደዳችሁት ላይክ አድርጉ። ሽልማቱን ማን ሊያሸንፍ እንደሚችል አናቅም፣ ነገር ግን አሁንም እንደባለፈው በእያንዳንዱ ቪዲዮ ላይ ኮድ ይቀመጣል። ኮዱን ደግሞ በኮሜንት ጽፋላችሁ። የጻፋችሁት ኮሜንት ላይ ከፍተኛ ላይክ ያለው የ5000 ብር አሸናፊ ይሆናል ማለት ነው። በ24 ሰዓት ውስጥ እምናሳውቃችሁ ይሆናል። የዛን 5000 ብር ተሸላሚ ሰው ደግሞ ከፈለገ ገንዘቡ በባንክ ከፈለገ ገንዘቡ ለደስ እንዳለው ብቻ። እኛ ተሸላሚዎች ነን። ተሸላሚ ደግሞ ብሩን ወዴት እንደሚላክለት ራሱ የሚናገር ይሆናል። ውጤቱ አብረን ያለን። እኔም በጣም የሚገርም ነው ለእኔም ራሱ መወሰን ያልቻልኩበትና በጣም ገራሚ ፉክክር ስለሆነ በእናንተ ፍርድ፣ በእናንተ በተመልካቾች ፍርድ ቢሆን በጣም ደስ ይላል። ምክንያቱም እናንተ የፈረዳችሁትን ነገር ሁሉም ሰው ሊያስማማ ስለሚችል ማለት ነው። ሁሌም እንወዳችኋለን፣ እናከብራችኋለን። ጊዜያችሁን ሰጥታችሁ እኛ ጋር ስለምትሆኑ እጅግ በጣም ገልብ ነው የምናመሰግነው። ከብሬክ ሳበሻዊ ጋር ናና በልሰና ከብሬክ ሳበሻዊ ጋር ናና በልሰና ነይ ነይ ዘና ነይ በልፈታ ብሬክ ሳበሻዊ አለው ቁም ነገርና ጨዋታ ብሬክ ሳበሻዊ አለው ቁም ነገርና ጨዋታ ገባ ገባ ሳበሻዊ ገባ ብሉ ሳበሻዊ ሜዳቹ ነው ሳበሻዊ ይመቻቹ ሳበሻዊ የወደቀን ሳበሻዊ ሰው ያነሳል ሳበሻዊ እያዝናና ሳበሻዊ ያስተምራል። ና ና ነይ ነይ ሳበሻዊ ያ
Habeshawi yanchu ne Brex Habeshawi Brex Habeshawi Brex Habeshawi Brex hullem adis channelun like share subscribe በማድረግ ቤተሰብ ይሁኑ Brex Habeshawi subscribe ያድርጉ እንዳይረሱ ቻናሉን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ Brex Habeshawi Brex Habeshawi ቻናሉን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ Brex Habeshawi Brex Habeshawi Brex Habeshawi Brex Habeshawi Brex Habeshawi Brex Habeshawi gababulu Brex Habeshawi nidachu nawe Brex Habeshawi yemechachu Brex Habeshawi yewedeken Brex Habeshawi sew yanasale Brex Habeshawi yaznanne Brex Habeshawi yastemral na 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 nei nei Brex Habeshawi ya tana na na nei nei Brex ሁሌም አዲስ ና ና በልፈታ
ከብሬክ ሳበሻዊ ጋር ናና በልዘና ከብሬክ ሳበሻዊ ጋር ናና በልዘና ነይ ነይ ዘና ነይ በልፈታ ብሬክ ሳበሻዊ አለው ቁም ነገርና ጨዋታ ብሬክ ሳበሻዊ አለው ቁም ነገርና ጨዋታ ገባ ገባ ሳበሻው ገባ በሉ ሳበሻው ሜዳችሁ ነው ሳበሻው የመቻችሁ ሳበሻው የወደቀ ሳበሻው ሰው ያነሳል ሳበሻው እያዝናና ሳበሻው ያስተምራል ናና ነይ ነይ ሳበሻው ያተና ናና ነይ ነይ ሳበሻው ያንቹ ነው ሳበሻው ሳበሻው ሳበሻዊ ብሬክስ ሁሌም አዲስ ገባ ገባ ሳበሻው ገባ በሉ ሳበሻው ሜዳችሁ ነው ሳበሻው የመቻችሁ